لأبي عمد بكدامي نتياد درو يبلس اغنى كادري بامارا فانو تغل بفرات اي يتربد بدنو كتنانت تاريك اندتايو زارين بتكبار بامارا مدر اندتغلت او نغم كزي اونت يمماي تات افو يزب عشنا في نت بغار تايتوال بزباي امبنتاني نت ببدل دمو يفرلاج اكي غباو امارا ياشنا في نت ماتمون بدمو يتكلا بدل قز قاسيو لاي جنال يارات كيلو بالزوفانو يتات اقون تانكنا بانك سادنو كان نكفو በጎንደር ቀጠና የተያዘው የብልጽግና ሰላይ ያገዛዙን የስለላ ሚስጥር አውጥቷል የብልጽግናው አገዛዝ ያገሩ ሰርዶ በአገሩ በሬ በሚል ብሂል ያማራን ህዝብ ለማጥፋት ባወጀው ጦርነት ከፖለቲካ አመራሩ እስከ ደንነት መዋቅሩ ከመከላከያ ሰራዊት እስከ አርማ ብተራ ሚልሻ ድረስ ወዳደር ባንዶች እየተጠቀመ ይገኛል መረጃው ድርሶናል ታደምጣላችሁ የአማራ ፖሊስ አርማ ብተራ መከተል አዛዥ ረዳት ኮሚሽነር ዋኛው አዘዘ ትናንት ምሽት በመኖራ ቤቱ ላይ ከፍተኛ የቦምብ ፍንዳታ እንደደረሰበት ለማወቅ ተችሏል የብልጽግና ጄኔራሎች ሰሞኑን በደብረ ዘይት የመኮንኖች አዳራሽ ባደረጉት ስብሰባ በአማራ ክልል የሚደረገው ጦርነት ወታደራዊ አቅም በአመራር ውስንነት በስነ ልቦና መዳከም ምክንያት ማሸነፍ ይቅርና መከላከል አንችልም በማለት የገመገመ ሲሆን ለቀጣይ ሁለት ወር አቅጣጫዎች አስቀምጠዋል ተሰሙታላችሁ ጤና አስጠለን ክብራን የቻናላችን ቤተሰቦች በያላችሁበት የዓለም ዳርቻ ሰላምታችን ድረስ ይያልና ሁለት ሰዓቱ መደመጥ ያለባቸው አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ በጎንደር ቀጠና የተያዘው የብልጽግና ሰላይ ያገዛዙን የስለላ ሚስጥር አወጣ የብልጽግናው አገዛዝ የሀገሩን ሰርዶ በአገሩ በሬ በሚል ብሂል ያማራን ህዝብ ለማጥፋት ባወጀው ጦርነት ከፖለቲካ አመራሩ እስከ ደንነት መዋቅሩ ከመከላከያ ሰራዊት እስከ አርባ ብተና ሚሊሻ ድረስ ወዳደር ባንዶችን እየተጠቀመ ይገኛል ይሁን እንጂ ከነዚህ ውስጥም በርካታው በፋኖ እየተማረከ እጅ እየሰጠ እየጠፋ ሲሆን ቀሪው ደግሞ በራሱ በብልጽግና እየተመነጠረ ነው ካለፈው አንድ ወር ጀምሮ የብልጽግናው ኃይል እንደ ሸንኮራ መጥቶ የሚጥላቸው ወዳደር ካድሬዎች በዝተዋል በርካቶችን አስሯል አፍኗል አድራሻቸውን አጥፍቷል አሊያም ገድሏል ውለታም ሆነ ይሉኝታ የማያውቀው የአብይ አህመድ አገዛዝ በክልሉ ሲጠቀምባቸው የነበሩ ካድሬዎች አብዛኞቹን በቂም በቀል ጥቆማ በስራ አፈጻጸም አቅምና ፋኖን ይረዳሉ በሚል ምክንያት ማሰርና ማሳደድ ጀምረዋል ለዚህ ደግሞ ብልጽግና በየከተሞቹ ታሳሪዎችን ቀርመው የሚሰልሉ የመረጃና ደህንነት ሰዎችን አሰልጥኖ አሰማርተዋል በዚህም ከሰሞኑ እነዚህ በብልጽግና መዋቅር ውስጥ ያሉ ካድሬዎች እንዲሰልሉ ከተላኩት ውስጥ የተወሰኑት ፋኖ እያያዘ ነው የአማራ ፋኖ ጎንደር እዝ እቴጌ ጣይቱ ክፍለ ጦር በጎንደር ቀጠና ሲንቀሳቀስ የነበረን ሰላይ ይዟል ይህ የተያዘው የብልጽግና ሰላይ እንደሚለው ብልጽግና የራሱን አመራሮች የሚሰልሉለት ለብቻ የፋኖ ኃይሎችን የሚሰልሉት ደግሞ ለብቻ አድርጎ ማሰማራቱን ይናገራል በዚህም በከተሞች የሚሰማሩት ሰላዮች የሚሰልሉት የብልጽግናን አመራሮች ሲሆን በገጠር የሚሰማሩት ደግሞ ፋኖን የሚሰልሉ ናቸው ብለዋል በተጨማሪም በየቀበሌው ከአርሶ አደር ውስጥ ሰላይ እየመለመለ መሆኑን ይኸው ሰላይ ሲናገርም ተሰምተዋል ይህ በእንዲህ እንዳለም የአማራ ፖሊስ የአርማ ብተና ምክትል አዛዥ ረዳት ኮሚሽነር ዋኛው አዘዘው ከትናንት ምሽት በኖራ ቤቱ ላይ ከፍተኛ የቦምብ ፍንዳታ ደርሶበታል ድርጊቱን የፈጸመው አካል ማን እንደሆነ ስለደረሰው ጉዳት የመረጃ ምንጭ አላረጋገጠልንም ግለሰቡ የሚኖርበት መኖሪያ ቤት በድረስ ሳሉ አማካኝነት ባህርዳር ቀበሌ 14 ዶናበር ትምህርት ቤት ጀርባ ኤፍራታ ካፌ አጠገብ በምሬት የተዘለለ ቦታ በነጻ ተሰጥቶት ቀድሞ ይኖር የነበሩ አቅመ ደካማ ሰዎችን በታጣቂዎች አስደብድቦ ቦታውን ካስለቀቀ በኋላ ቤት ሰርቶበታል በተጨማሪም የፊት ለፊቱ ቦታ ለዳቦ ቤት አከራይቶ ተጨማሪ ገቢ እያገኝበት ይኖርበታል ይህ ሰው ከዚህ በፊት ጎንደር ላይ በሽጉጥ ተመቶ ለጥቂት መትረፉም ይታወሳል ይህ በእንዲህ እንዳለ ደግሞ የብልጽግና ጄኔራሎች ሰሞኑን በደብረ ዘይት የመኮንኖች አዳራሽ ባደረጉት ስብሰባ በአማራ ክልል የሚደረገው ጦርነት በወታደራዊ አቅም በአመራር ውስንነት በስነ ልቦና መዳከም ምክንያት ማሸነፍ ይቅርና መከላከል አንችልም በማለት የገመገሙ ሲሆን ለቀጣዩ ሁለት ወር አቅጣጫዎችን አስቀምጠዋል አንደኛ በአሁኑ የትግል ምዕራፍ የመከላከልም የማጥቃትም ተልዕኮ ለማስፈጸም ለሁሉም የዘመቻ መመሪያ የሚከናወኑ ተልዕኮዎች ከዚህ በኋላ ከቀበሌ ወረዳ እስከ ፈታኝ የክልል አመራሮች በመካተት በትምህርት ቤቶች በእምነት ተቋማት በገዳም ሁሉንም አቅም በመጠቀም በእግረኛ በሜካናይዝድ በድሮን የጅምላ ጭፍጨፋ ማከናወን በክልሉ እድሜው 10 ዓመት ጀምሮ ማጽዳት ማሰር ይህንን ካልፈጸምን ወጣቱ ወደ ትግል በመቀላቀል በትግራይ የተፈጸመው ህዝባዊ አመፅና መውጫ ማጣት የማንችልበት ደረጃ እንደርሳለን ለዚህም ምሳሌ ደብረ ሲና መከላከያ ሲኖር ከዛ አልፎ ፋኖ ይቆጣጠረዋል ከዛ በኋላ ያለው መከላከያ መውጫ ሊያሳጡት ይችላሉ ለዚህ ሁሉ ማነቆም ሆነ የእርስ
لرسبرس الكيت مفتيو بولوم كنلنا وردا يجملة افتفا بمارك يفانو حيلم هنا هزبو لعلمت فات لدردر يماسك الدجا مفتينو لازي من دي تك أمب ميدياوش سلا ارك دردر اقتاج اتسات اچو يامارا ميدياوش نافانو عزقاش تان بمككر كوميشنم هنا بامريكا يدردر اقتاج اماسك امت بچا يمفتي اكان نبلوال بكرو كماسل تانيو توسن من ملوت اتوش يجملة افتفا تلكو مستد وفات اين كنبار وتا دروشكار ما واد فانو اندامي مراحشو ممكر يسلك جنينات اندين وراحشو مارغنو إلاو بملاو روميا دبو أفارنا أدي سابا يمكلاكيا من ملاح بفات أين ما كانوان ارميو لو تدر نيدر سوات أتن بمافس بارات وتا دري ماسلت أين ماسك بات لبلب ياد رغو ودا مارا مري تلتولو ماسك بات نات ورنتون عرازمو ماسلاتشت رات أين يفانو تاتاكوش كتغري تاتاكوش نات جنرالوش كار وي يتوش ياد رغو سلحونا يتغري تاتاكوش كبار مساريا غار يتتناكرو بوكو أمراروش يالاتونا بسلت ألا يالوسيون بفات أين بدر در كمكلاكيا غار اندي مسات رو لمادرق يبجيت كل كلا بغزي منغست ماسك دد يترفون بديدي ار بجت بمبجت لمبتن تولو عفات أين وساني مستت نو كزاو جي كفانو غار تبابرو مكلاكيا بقنات يافرسوتال ولتو تبابرو كم يافرسوت يتغري تاتاك اوچين بمكلاكال يفلغوتن بيادرقو يتشارنو بلو تسمام توال يحوات تاتاك إيه لمكلاكال بزو يالا مسمامات يتايبت سيون يوغا بيرسا يتوغا يرسا يتغري وتادروشجم ليتامنو አይችሉም የሚል ስጋት ማስቀምጣዋል የትግራይ ህዝብም ሆነ ታጣቂዎች በአገር ጉዳይ አይደራደሩም በመከላከያ ላይ የሚፈጥሩት ችግር አይኖርም ፖለቲከኞችና ወንጀለኞች ላይ የፈለጉትን እርምጃ በመውሰድ ሀገር ከገባችበት ችግር በመተባበር የመዳኛ መፍትሄ ነው ሲሉ በትግራይ ታጣቂዎች ሐሳባቸውን ሁለት ተከፍሏል ሲሉ ተሰብሳቢ መኮንኖች ፖስት መረጃ አድርሰውናል ሌላው ያብያ መድቡድን ባለበት ሁሉም ጅምላ ጭፍጨፋ አፈና ሊፈጽም ነውና ሁሉም ወጣት መታገል የሚችለው ሁሉ ራሱን ከጭፍጨፋ ለመጠበቅ ትግሉን በፍጥነት ውጤታማ ለማድረግ ከማራፋኑ ጎን ይሰለፍ ሲሉ ተሰብሳቢ መኮንኖች ጥሪ አቀርበዋል ወደ ሌላኛው ምርጫችን ስናቀና ምስራቅ ወለጋ ዞን አንገር ጉተን ከተማና በአካባቢው የሚኖሩ አማራዎችን በማሳደድ አንድም የታጠቀ አማራ ማየት አንፈልግም በማለት አዲሱ የቀጠናው ወታደራዊ አዛዥ ጄነራል አምሳሉ ኩምሳ በቤት ለቤት ፍተሻ ሚሊሻ ሆነው ስርዓቱን ሲያገለግሉ ከቆዩ ሚሊሾች ላይ ከ50 በላይ ያላነሰ የነፍስ ወከፍ መሳሪያ በመቀማት በልዩ ሁኔታ ለሰለጠኑ የኦሮሞ ወጣቶች እያስታጠቁ ይገኛል በአካባቢው የኦሮሞ ማህበረሰብም ትልቅ ሙገሳና ሽልማት እንዲሁም በሌሎች ወረዳና ዞኖች ተመሳሳይ ስራ እንዲሰራና አማራው በሙሉ ራሱን መከላከል የማይችልበት ደረጃ ላይ እንዲደርስላቸው ተማጽነውታል። ሱሞለጋ ላይ አማራ የተባለ ብሔር መሳሪያ አይደለም እረስት እንዳይኖረው መሬቱን በሙሉ ቀምተን ከቀን ስራ ያለፈ ሚና እንዳይኖረው እናደርጋለን ሲል ለማህበረሰቡ ቃል የገባ ሲሆን በቀጣይ በአናነት ትጥቅ እንዲፈቱ ለሞት ለመፈናቀል ሀብታቸው ለመዝራፍ ያዳግቱናል ተጨማሪም የኦሮሚያ ልዩ ኃይል የመከላከያ ልብስ ለብሶ እንዲገባ ትጥቅ ማስፈታቱ ላይ እንዲያግዝ ተብሎ ጥርስ ከተነከሰባቸው ወረዳዎች በኋላነት ከምስራቅ ወለጋ ዞን ጊዳያና ወረዳ ሊሙ ገሊላ ወረዳ ኪረሞ ወረዳ ሲሆን ከወሮ ጉሩ ወለጋ ዞን በኋላነት ጥርስ የተነከሰባቸው እነሱን ትጥቅ ካስፈታን የወለጋን አማራ እንደፈለግን ማሽከርከር እንችላለን የተባለላቸው ወረዳዎች ጃርደጋ ጃርቴ ወረዳ አቤ ደንጎሮ ወረዳ አሙሩ ወረዳ ሲሆን እነኚህ ከሁለቱ ዞኖች የተዘረዘሩት ወረዳዎች በአማራነታቸው በቃል የማይገለጽ መስዋዕትነት ከፍለው በአሁኑ ሰዓት የቀጠናቸውን ሰላም በክንዳቸው አስከብረው እየኖሩ ያሉ አማራዎች ናቸው ተያዘም በትናንትናው ዕለት ምስራቅ ወለጋ ዞን ሊሙ ገሊላ ወረዳ የአማራ ማህበረሰብ የደረሰ ሰብሉን እንዳይሰበሰብ ሀብት ንብረት ለመዝረፍ ኃይሉን አሰባስቦ የመጣውን የኦነግ ሸኔ ኃይል የአማራው ገበሬ በተባበረ ክንድ በመመክ ትናንት ማታ ጥሻ ለጥሻ ሲያራሩጡት አምሽተዋል ከፊሉ ተበታትኖ ሲያመልጥ ከፊሉም የጥይት ራት ሆኖ አስክሬኑን ሳያነሳ መፈርጠጡን ተከትሎ የዞኑ ከፍተኛ አመራሮች ሳይቀሩ እቅዳቸው ሳይሳካላቸው ስለቀረ ፋኖ ህዝባችን ጨፈጨፈ በሚል ተልካሻ ምክንያት ከነቀም ተጨማሪ ኃይል ወደ ገሊላ ለማስ ባጭረት እያደረጉ መሆኑን ምንጮች ተናግረዋል በሌላ በኩል ደግሞ በሸኔ መካከል ጥምረት ከደሴ አዲስ አበባ በሚጓዙ መንገደኞች ላይ ዘረፋ እየተፈጸመ እንደሆነ ተገለጸ መነሻቸውን ከኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ያደረጉ የሸኔ ታጣቂዎችና ከሸዋሮቢት ወደ ደሴ መውጫ ላይ ከሌላ የተቀመጡ ያገዛው ሰራዊት አባላት ወደ አዲስ አበባ የሚጓዙ መንገደኞችን በማገት ዘረፋ መፈጸማቸውን ከተሳፋሪዎችና ከአካባቢው ማህበረሰብ ያገኘነው መረጃ አመላክቷል ትናንት ከቀኑ 7 ሰዓት ልዩ ስሙ ጀውሃ በሚባል አካባቢ ከ10 የሚበልጡ መንገደኞችን ያዙ ተሽከርካሪዎች ታግተው ከፍተኛ የገንዘብ መጠን መጠየቃቸውን ከአካባቢው የደረሰን መረጃ አመላክቷል ይህ የጥፋት ዓላማ በንጹሃን ዜጎች ላይ ሲፈጸም ያገዛው ሰራዊት ተባባሪ እንደነበር የገለጹት ምንጮቻችን እገታና ዘረፋው የሚፈጸመው የብልጽግና ሰራዊት ከሰፈረበት 1 ኪሎ ሜትር በማይሞላ ርቀት ውስጥ እንደሆነ ጠቅሰው የተሟላ ትጥቅ የያዙ የብልጽግና ሰራዊት ዩኒፎርም የለበሱ አጋቾች መኖራቸውን አጋቾቹ ከመከላከያ አመራሮች ጋር በስልክ ይወያዩ እንደነበረም መረጃውን አድርሰውናል ከባህር ማዶ ዳገኘናቸው መረጃችን ስናቀና አረብ ኤምሬትስ
80 ቶን የሰባይ ዳታ ለሊባኖስ ሰጥ በሊባኖስ እስራኤል ሄዝቦላ ግጭት ምክንያት ሰባይ ቀውስ ተፈጥሯል። የሰባይ ዳታ ያዙ ሁለት የአረብ ኤምሬት አውሮፕላኖች ቤሩት ኤርፖርት አርፈዋል። አረብ ኤምሬት 80 ቶን የሚሆን የሰባይ ዳታ ሰባይ ቀውስ ውስጥ ለምትገኘው ለሊባኖስ ሰጥታለች። አረብ ኤምሬትስ ከሊባኖስ ጋር ነች በሚለው ዘመቻ ሁለት አውሮፕላኖች የተጫነ የሰባይ ዳታ ቤሩት ኤርፖርት ደርሷል። ይህ ዳታ የተበረከተው የኤምሬቶች እናት ተብለው ከሚጠሩና የሴቶች ህብረት ሊቀመንበር የሴቶች ህጻናት ጠቅላይ ምክር ቤት ፕሬዝዳንት ከሆኑት ሸኪና ፋጢማ ነው። 80 ቶን የእርዳታ ቁሳቁሶች የያዙ ሁለት አውሮፕላኖች በችግር ውስጥ ለሚገኙ የሊባኖስ እናቶች ደርሰዋል። የአረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አረብ ኤምሬትስ ከሊባኖስ ጋር ነች በሚለው ዘመቻ እርዳታ ማቅረቧን ትቀጥላለች ብለዋል። እስራኤል እና በሊባኖስ የሚንቀሳቀሰው ሄዝቦላ ጋር ወደ ቀጥተኛ ግጭት ገብታለች። ለአንድ ዓመት ያክል ከፍልስጤሙ ታጣቂ ጋር በጋዛ ጦርነት ስታደርግ የነበረችው እስራኤል አሁን ትኩረቷን ወደ ሄዝቦላ አዙራ በእግረኛ ጦርና በአየር ኃይል ከፍተኛ ጥቃት እየፈጸመች ነው። እስራኤል በፈጸመችው ጥቃት የሄዝቦላ መሪ ሀሰን ነስረላና እሱን ይተካዋል ተብሎ ሲጠበቅ የነበረው ሀሸም ሰይፈዲን ተገለዋል። እስራኤል ጥቃቷ በታጣቂ ቡድኑ ላይ ያነጣጠረ እንደሆነ ብትገልጽም ሄዝቦላ ግን ንጹሐን ሰለባ ሆነዋል ሲል ይከሳል። በጦርነቱ ምክንያት በመቶ ሺዎች የሚቆጠሩ ሊባኖሳውያን ተሰደው ሰብአዊ እርዳታ ለመጠበቅ ተገደዋልም ተብሏል። በሌላ በኩልም የእስራኤል ካቢኔ በደህንነት ስጋት ምክንያት የስብሰባ ቦታውን እየቀየረ ነው ተባለ። ሄዝቦላ ጥቃት ሊያደርስ ይችላል በሚል የእስራኤል ካቢኔ ቋሚ መሰብሰቢያ ቦታውን ቀይሯል። ሄዝቦላ ከዚህ በሰነዘራቸው ሁለት ጥቃት ጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ማጥቃቱን ይታወሳል። ከአንድ ዓመት በፊት የፊልስጤሙ ሐማስ በእስራኤል ላይ ያልተጠበቀ ጥቃት መፈጸሙን ተከትሎ የተጀመረው ጦርነት አድማሱን እያሰፋ ይገኛል። ከአንድ ወር በፊት በሊባኖስ ሄዝቦላና እስራኤል ጦር መካከል ይፋዊ ጦርነት የተጀመረ ሲሆን የእስራኤል ጦር ወደ ደቡባዊ ሊባኖስ ገብቶ ከሄዝቦላ ተዋጊዎች ጋር እየተዋጋ ይገኛል። ሄዝቦላ ወደ እስራኤል ከተሞች የአየር ላይ ጥቃቶችን በማድረስ ላይ ሲሆን የጠቅላይ ሚኒስትር መኖሪያ ቤት፣ የሀገሪቱ የስለላ ተቋም ሞሳድና ሌሎች ወታደራዊ ተቋማት ዋነኛ ኢላማ ሆነዋል። ይህንን ተከትሎ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው የሀገሪቱ ካቢኔ መደበኛ ስብሰባ ቦታ ተቀይሯልም ተብሏል። እንደ ዘ ታይምስ ኦፍ እስራኤል ዘገባ ከሆነ የሀገሪቱ ካቢኔ ስብሰባ ቦታ የተቀየረው በደህንነት ስጋት ምክንያት ነው። ከዚህ በፊት የእስራኤል ካቢኔ ስብሰባ በሀገሪቱ ጠቅላይ ሚኒስትር ጽህፈት ቤት ውስጥ ይደረግ የነበረ ሲሆን ከዛሬ ጀምሮ ግን በደህንነት ስጋት ምክንያት የስብሰባ ቦታው ተቀይሯል። የካቢኔ ስብሰባው ከዛሬ ጀምሮ በአንድ ቦታ ሳይሆን በተለያዩ ቦታዎች ላይ ይካሄዳል የተባለ ሲሆን ስብሰባው በቋሚ ቦታ እንዳይካሄድ ተወስኗል። ሄዝቦላ በትናንትናው ዕለት በሁለቱ ድንበር አቅራቢያ ባሉ 14 መኖሪያ መንደሮች ውስጥ የሚኖሩ እስራኤላውያን ቤታቸውን በአስቸኳይ እንዲለቁ ማስጠንቀቁ ይታወሳል። ሄዝቦላ በሰሜናዊ እስራኤል የሚኖሩ እስራኤላውያን መኖሪያ ቤታቸው እንዲለቁ ያስጠነቀቀው የሀገሪቱ ጦር ነዋሪዎች ባሉባቸው አካባቢዎች ሰፍረዋል በሚል ነው። ነዋሪዎች ማስጠንቀቂያ ችላ ብለው ለሚደርስባቸው ጥቃት ኃላፊነቱን እንደማይወስደም ሄዝቦላ አስታውቋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀናችሁ መረጃዎች እነዚህ ናቸው። ቻናሉን ሰብስክራይብ፣ ቪዲዮቻችን ላይክ፣ ሸር በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።